እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ዳይፐር ለመግዛት አቅም የላትም። ለዋ እየተጸዳዳችባት፣ እናት መቼም ወላድ የወለደውን ስለማይጥል ይሄ ልጅ በጣም ያመዋል፣ የልብ ኬዝ አለበትና ለዚህ ማሳከሚያም የሚሆን አግዙን፣ እርዱን ብለን ነበር። ነገር ግን ምንም እርዳታ አልተገኘም። እግዚአብሔር ይስጥልኝ፣ እናንተም እድሜና ጤና ይስጣችሁ። በጣም ነው የማመሰግነው። ደመት ይስጥልኝ። አሜን። ኦ ፍጡነ ረድኤት ምሩጸተ ነፋሱ አውሎ ለዘይ ጼዋ ከበተወክሎ ጊዮርጊስ ቅረብ ለምረት ወለተሳሎ። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኦርቶዶክስ እምነት ተከታይ የሆናችሁ በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሳችሁ እያልን እንግዲህ ዛሬ ከዶርቃ ሚዲያ ዝግጅት ክፍል እኔ ወንድማችሁ አላየ እንደምትመለከቱት አቅመ ደካማ ለሆኑ አረጋውያን ለሆኑ እናቶቻችን አባቶቻችን በዓልን እንደ ሰው ገብይተው ወይም ደግሞ ከኪሳቸው አውጥተው ገዝተው ዶሮውን፣ ሽንኩርቱን፣ ዘይቱን አቀነባብረው በዓልን ማክበር ለማይችሉ ለአቅመ ደካማ እህት ወንድሞች፣ እናቶች፣ አባቶች 5 ሊትር ዘይት ከአንድ ዶሮና ከ5 ኪሎ ሽንኩርት ጋር በየቤታቸው እየዞርን የማድረስ አገልግሎቱና ስራው ቀጥሏል ማለት ነው። እንግዲህ ሁላችሁም እስከ መጨረሻው ድረስ እንድትከታተሉ መንፈሳዊ ግብዣችን ነው። ከዛ ባሻገር ደግሞ ይህንን እንዳደርግና እንድነሳሳ ያገዘኝ ወንድሜ ሚኪያስ ወይም ኃይለ ገብርኤል ከውጭ ሀገር በመጀመሪያ ለአቅመ ደካማና ለአረጋውያን በዓልን ማዋያ ለሌላቸው ደካሞች አግዝልኝ ብሎ 10 ሺህ ብር ከውጭ ልኮልኝ ነው እነዚህን መግዛት የቻልኩት። እኔ ደግሞ ያው የጎደለውን በመሙላትና ሌሎች ነገሮችን በማቀነባበር ዛሬ ቀን ሙሉ በዶርቃ ሚዲያ ስም አቅመ ደካሞች ጋር ስናደርስ ውለናል ማለት ነው። አሁን እንግዲህ በየቤታቸው እየዞርን የምናደርስ ይሆናል። እስከ መጨረሻው ድረስ ተከታተሉን። ይህን አገልግሎት ለመደገፍ ደግሞ በ0941161616 እየደወላችሁ በተለያዩ ዓመታዊ ክብረ በዓላት ላይ ወይም ደግሞ እንደዚሁ አበይት በሚባሉ በትልልቅ በዓላቶች ላይ መርዳት የምትፈልጉትን አገልግሎት እኔ ብታዙኝ በዶርቃ ሚዲያ ስም ተላላኪ ነኝ፣ ታዛዥ ነኝ ማለት ነው። ከልብ አመሰግናለሁ። እስከ መጨረሻው ድረስ ተከታተሉ። ሚዲያው ለብዙ ሰዎች እንዲደርስ ሼር፣ ላይክ፣ ሰብስክራይብ አድርጉ። አመሰግናለሁ። ሰላም ሰላም፣ የተወደዳችሁ በሀገር ውስጥና በውጭ የምትኖሩ የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ የልደት ክብረ በዓል በሰላም አደረሳችሁ። ዛሬ እንግዲህ በዶርቃ ሚዲያ ለአንድ ሰው 1 ዶሮና 5 ሊትር ዘይት 5 ኪሎ ሽንኩርት ማዳረሳችንን ቀጥለናል ማለት ነው። እስከ መጨረሻው ተከታተሉን። ዛሬ ወደ እናታችን በቀሉ ቤት እየገባን ነው። እስከ መጨረሻው ተከታተሉን። እንደምን ዋላችሁ? እንዴት ናችሁ? እንኳን አደረሳችሁ። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንኳን አደረሳችሁ። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንኳን አደረሳችሁ። እንዴት ነሽ? እንግዲህ ዛሬ ለገና ወይም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ ክብረ በዓል ይኸው 1 ዶሮ 5 ኪሎ ሽንኩርት 5 ሊትር ዘይት ይዘን መጥተናል። ዘመናችን ይባረክ። አሜን። ጤናችን ይስጣችሁ። አሜን። እድሜ ነው ሁሉም ነገር፣ ጤና እና እድሜ ነው። አሜን። እሷስ እንዴት ነው? እየተሻላት ነው እህታችን? እንዴት ነሽ? እግሯ ነው ትንሽ ሰሞኑን ያመማት ነው እንጂ ያው በቀጠሮ ደግሞ የተመላለስ ነው እንጂ ደህና ናት። ዲያልሲሷን እያደረገች ነው። አሁንም ዲያልሲስ እያደረገች ነው። እግሯ ደግሞ ቀጠሮ ጥቁር አንበሳ ሮብ ላይ ተጣፍቶ ሄደ ነበርና ይሰራል ብሎ ከዛ እየተመላለስን ተመስገን። እሺ፣ የተወደዳችሁ አድማጭ ተመልካቾቻችን ይሄ የምንገኝበት ቦታ አዲስ አበባ መሪ አካባቢ እናታችን ወይዘሮ በቀሉ ቤት ነው የምንገኘው። እኚህ እናታችን ከዚህ በፊት በኤልሻዳይ ኦርቶዶክሳዊ ሚዲያ ላይ መጥቼ ኢንተርቪው አድርጌ ዶክመንተሪ ሰርቼ አስቀምጬ ነበረ። እስካሁን ግን ምንም አይነት እርዳታ አላገኙም። እንደው ዛሬ የገናን ክብረ በዓል የተገኘውን ይዘን እንጎብኛቸው ብለን ነው በቤታቸው የመጣ ነው። ልጃቸው እንግዲህ በሳምንት 3 ጊዜ ኩላሊቷን ዲያልሲስ የምታደርግ ልጅ አለቻቸው። ብዙ ወጪ አለባቸው፣ ተከራይተው ነው የሚኖሩት። እስቲ የቻላችሁትን እንደው እንደ እግዚአብሔር መልካም ፈቃድ እግዚአብሔር የፈቀደላችሁ እግዚአብሔር በሀብት በገንዘብ በጉልበት በጤና በብዙ ነገር የጎበኛችሁ የዚህ ሚዲያ ተከታታዮች
የምትችሉትን በታግዟቸውና በትደግፏቸው ደስ ይለናል። በሚዲያችን ስም እንግዲህ ዛሬ ያው በዓልን ሁላችንም የኑሮ ውድነቱን እናውቀዋለን። ዶሮ፣ ሽንኩርቱ፣ ዘይቱ ምን እንደደረሰ ምን እንደነካ እና እንግዲህ ሁሉንም እየዞርን ለዚህ በዓል እንደሰው ማክበር ለማይችሉ ሰዎች፣ በችግር ውስጥ ላሉ ሰዎች ያው ቤት ያፈራውን በዚህ በዓል ብቻችንን መብላት መጠጣት ሳይሆን የሚያስደስተውና የሚያረከው ከተቸገሩ ሰዎች ጋር ወይም ደግሞ በዓልን ማክበሪያ ከሌላቸው ሰዎች ጋር የተገኘውን ተካፍሎ በዓልን ሲከበር ነውና እግዚአብሔርም ደስ የሚለው። እንግዲህ እናታችን ያው አስፈላጊ የሆነውን ነገር በእኛ በኩል ያው ሲቸግራችሁ የቤት ኪራይም ቢሆን ለሕክምናም ቢሆን ሲቸግራችሁ ሰዎች ባያደርጉ እንኳን እኔን እንደ ልጅ የሚቸግራችሁን ነገር እንድጠይቁ መልእክት ማስተላለፍ እፈልጋለሁ። መልካም በዓል ይሁንላችሁ። የምታስተላልፉት መልእክት ካለ እግዚአብሔር ይስጣችሁ፣ ጤናችሁን ይጠብቃችሁ። እኛም እንግዲህ እግዚአብሔር የተመሰገነ ነው። እኛም እንደዚህ ያደረሰን እግዚአብሔር ነው የምናመሰግነው። ዲሜና ጤና ይስጣችሁ፣ አይዟችሁ፣ በርቱ። እንግዲህ እግዚአብሔር የወደደውና የፈቀደው ነው የሚሆነው። እግዚአብሔር በስራው ሁል ጊዜ አይሳሳትም። እግዚአብሔር የወደደው የፈቀደው ይሆናል። እንደዮብ ጽኑ ጎበዝ እናት ናችሁ። የሚነግራችሁን ነገር ሁሉ እናግዛችኋለን። አይዟችሁ። መልካም በዓል ይሁንላችሁ። መልካም በዓል ይሁንላችሁ። ለሁላችን መልካም በዓል። እህቴ እንግዲህ ባልጋ ላይ ብትሆኚ መልካም በዓል ይሁንልሽ። መልካም በዓል እንኳን አደረሳችሁ። እሺ፣ የተወደዳችሁ አድማጭ ተመልካቾቻችን እንግዲህ እስከ መርሃ ግብራችን ፍጻሜ ድረስ ተከታተሉን። ስጦታችን ይቀጥላል ማለት ነው። እዚህ ቤት እንዴት ናችሁ? እግዚአብሔር ይመስገን ነው። እንኳን አደረሳችሁ። እንግዲህ ከዶርቃ መንፈሳዊ ሚዲያ ነው የመጣ ነው ለገና በዓል። እንደዛ አቅም ለሌላቸው ሰዎች 5 ሊትር ዘይት፣ 5 ኪሎ ሽንኩርት፣ 1 ዶሮ ስጦታ እያበረከትን ነው። እሺ፣ እግዚአብሔር ይስጣችሁ። በጣም እናመሰግናለን። እግዚአብሔር ይስጣችሁ በጣም። እሺ፣ ምንድነው ልጁ ያመዋል መሰለኝ አለ። ያው በግረ ተደም 11 መስናት ያው አዚህ ሲያገኘው ልብስ ማጥባለሁ። ምንም አልኳት፣ በቃ ምንም የለኝም። ቤት ኪራይ ራሱ ያው ተጠግጄ ነው የምኖረው። ሰው እግዚአብሔር ያለ ሰው ነው ያለኝ። ምንም ያለኝ 11 አመት ይዛለች። አቆ ምንም ማሰላም ምንም ያለች ያሳደጉ ያለች እስከዛሬ ያው በእግዚአብሔር ላይ ነኝ ያለሁት እንጂ ምንም ራጅ የለም። ምንም ረዳኝ ሰው የለም። ምንም የለኝም። ያው እስከ ዛሬ ያው 11 አመት ሙሉ የተሰቃየው እንትን ያለሁት ብቻዬን ነኝ። የሚቸግራችሁን ችግር ሌሎች ሰዎች ይሄን ሚዲያ የሚከታተሉ ሰዎችም ሊያግዟችሁ ስለሚችሉ በሕክምና ደረጃ ምን ተብላ ነው ልጅቷ? ያው እኔ አቅም ስለሌለኝ ከባድ አቅም ቤት አልሄድኩም። ጤና ጣቢያ ነበረ የሚሄደው። ያመላልሱኛል። በቃ ከዚህ በኋላ ምንም እንትን የለም፣ መፍትሄ የለም። ከቻለ የግል ሐኪም ሄደሽ አሳክመት እንጂ ከኛ ምንም እንትን ምንም መፍትሄ የሚኖረው ነገር የለም አሉኝ። እኔ ደግሞ አቅም ስለሌለኝ ሕክምና መላረኩላትም በቃ ቁጭ ብዬ ብትኖሩም ብትሞቱም ብዬ እሷን እዣት ቤት ውስጥ ቁጭ ብዬ ያው ጠዋትና ማታ እያለቀስኩ ይኖራሉ እንጂ አቅም የለኝም። እሷን ለማሳካም አቅም ስለሌለኝ ያው 11 አመት ሙሉ እዣት ቁጭ ብዬ ያው ሲያገኘው የሰው ልብስ ምንም እያጠብኩ ሲያገኘው ማበላት አለው። ሲያጣም በቃ ጦም ራሱ ወይስ ካካ ሽንቱም ራሱ ላይ ነው የምትሸነው። በቃ ዳይበር ራሱ ሲያቸግረኝ እንትስ ብሸና ምንም ብትል ራሱ ላይ ነው የምታጸደው። ባጸድላት እንጂ ምንም እንትን ስለሌለ ያው ከተቻለ ያው እግዚአብሔር እንትን ከእንትን ካለ ከተቻለ ሕክምና ብደረግለት መልካም። ኪራይ በስንት ነው የምከፍሉት? በወር በወር ቤት ኪራይ 3000 ብር። 3000 ብር? አዎ። እሱ ራሱ እንትን ውስጥ ማለት ነው። ተመልካቾቻችን እንግዲህ ያው በየቦታው ስንሄድ የምናገኘው ችግረኛ አንጀት የሚበላ ነው። የቤት ኪራይ በዶርቃ ሚዲያ ስም የ2 ወር ቤት ኪራይ እኔ እሸፍንልሻለሁ። ስልክ ቁጥር ሰጥሻለሁ። የ2 ወር ቤት ኪራይ እኔ እሸፍንልሻለሁ። ሌሎች አድማጭ ተመልካቾች ደግሞ እንግዲህ ይህንን ችግር በማየት በመረዳት እንግዲህ የምትመለከቷት እህታችን 11 አመቷን ያዘለቻት ልጅ መቆም አትችልም፣ መሄድ አትችልም። እለዋ ላይ ነው የምትጸዳደው። በህክምናም ለማሳከም ደግሞ አቅም ያስፈልጋል። እንግዲህ ያለምንም ረዳት በወር 3000 ብር ኪራይ አለ። ህክምና ለማድረግ እንግዲህ አቅም ከሌለ ከየትም አይመጣም። ዳይፐር ለመግዛት አቅም የላትም። ለዋ እየተጸዳደችባት እናት መቼም ወላድ የወለደውን ስለማይጥል ይኸው አዝላን የምትንቀሳቀሰው እና አቅም ያላችሁ ሰዎች እንድታግዟት እንግዲህ ሁላችሁም ሰው ለመርዳት ሰው መሆን በቂ ስለሆነ
እኛ እንግዲህ በሰው ተቋሚነት ነው ፕሮግራም ሳናሲዝ ለበዓል ዶሮና ሽንኩርት ዘይት ይዘን በመንንቀሳቀስበት አጋጣሚ እሷን የምታቃ አንድ ህታችን እዚህም አንድ ችግረኛለች ማቃት ብላ በሰውሽ ተቋማን የመጣ ነው እንግዲህ በሌላ ጊዜ ደግሞ እኔ መለስ ብዬ ስልክ ቁጥሯን እቀበልና በደንብ አድራሻዋን ወስጄ ዶክመንተሪ ሰርቼ በዚህ ሚዲያ ላይ ማቀርብላችሁ ይሆናል ለዛሬው እንግዲህ አንድ ዶሮ 5 ሊትር ዘይትና 5 ኪሎ ሽንኩርት ይዘን መተናል እኔ ደግሞ በራሴ በዶርቃ ሚዲያስም በሚዲያስም የሁለት ወር በኪራኝ 6000 ብር እንግዲህ ከፍልላታለሁ ማለት ነው የተደረጋችሁ አድማጭ ተመልካቾቻችን በአል የሚከበሩ እንደዚህ የተቸገሩ በመርዳት ለግል በመብላት በመጠጣት ሳይሆን የተቸገሩትን በመርዳት ነውና ለዚህ እርዳታ ደግሞ በትንሹም ቢሆን አስተዋጽኦ ያደረጋችሁ እህት ወንድሞቻችን እግዚአብሔር ይስጣችሁ እንላለን በዓሉ በእያላችሁበት መልካም በዓል ይሁንላችሁ እህታችን ሌላ ጊዜ ተመልሼ መጣለሁ መልካም በዓል ይሁንልሽ ለሁላችሁም እግዚአብሔር ይስጣችሁ ለእናንተም መልካም በዓላችሁ ይሁንላችሁ በጣም ነው ማመሰግናችሁ እግዚአብሔር ይስጣችሁ እናት ለኔ እንዳስብላችሁ እግዚአብሔር ያስብላችሁ እናት አሜን አሜን እሺ ሰላም ሁኝልኝ እሺ ደናው ልኝ እግዚአብሔር እንግዲህ አሁን ደግሞ ወደ ወይዘሮ መቤትና ወይዘሮ የሺ ሁለቱም አንድ አካባቢ ነው ስለሚኖሩ ነው ማለት ነው እነሱ ጋር ደግሞ እንግዲህ 5 ሊትር ዘይትና 5 ኪሎ ሽንኩርት ይዘን ይሄድን ነው ማለት ነው እንግዲህ ይሄ በዓሉ የደስታ የፍቅር የበረከት የአንድነት እንዲሆንላችሁ እንመኛለን እስከመጨረሻው ድረስ ተከታተሉ ደህና ነው እንኳን አደረሰ የምንገኘው ደግሞ ያው ወይዘሮ መቤት የምትኖርበት መኖሪያ ግቢ ነው እንደምታዩት ከዚህ በፊት በኤልሻዳይ ኦርቶዶክሳዊ ሚዲያ ላይ ይሄ ልጅ በጣም ያማዋል የልብ ኬዝ አለበትና ለዚህ ማሳከሚያም የሚሆን አግዙን እርዱን ብለን ነበር ነገር ግን ምንም እርዳታ አልተገኘም ዛሬ ደግሞ እንግዲህ እስቲ እግዚአብሔር ይወደደለትና እግዚአብሔር የፈቀደለት እህታችንንም የሚያግዛት ሰው ብናገኝ እኛም ደግሞ ይሄን በዓል ከልጇ ጋር ያው የትዳር አጋርም ስለሌላት ልጇን ብቻዋን ነው የምታሳድገውና እንግዲህ ዛሬ ለበዓል አንድ ዶሮ 5 ኪሎ ሽንኩርትና 5 ሊትር ዘይት ይዘን ተገይተናል መቤት እንኳን አደረሰሽ ስጦታችንን ተቀበይ አደረሰን እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ እንዴት ነው አሁን አሜን ልጅሽ ያለበት የጤና ሁኔታ እንዴት ነው አሁን አዎ እየታከመ ነው ትናንሰኝም ጥቁር አንበሳ ነበርኩኝ እሺ ግን እግዚአብሔር ይመስገን ደህና ነው ግን ሳምቦ ሙሉ ጠባሳ ሆኗል ውሃውም እንትን ማለት መድረቅ አልቻለም ምክንያቱም ወተትና እንቁላል አያገኝም የተለያየ ፍሩት ነገር አያገኝም ግን ማለት ነው እና የተለያየ ነገር ስለማያገኝ ቅዝቃዜ እዚህ ስላለ እኔም ልብስ አጠባ ማገኘው ምንም ማገኘው ይዞ ስለምንከራተት እንክብካቤ አጣ እንክብካቤ ቢኖረው ውሃውም ይደርቅ ነበረ ሳምባው ላይ ውሃ አለ ውስጡ እንዳለ ጠባሳ ሆነ ሲቲ ስካንም ራጅም አስተራሳውንም ተነስቷል እና ሳምባው እንዳለ ጠባሳ ሆነ አጋጣሚ እንኳን ፀሐይ ላይ እንኳን ቢወጣ ወይ የሆነ ምች ቢመታው ትናንሰኝ በ22 ቀጠሮ ነበር እሺ እና የሆነ አጋጣሚ ፀሐይ ቢመታው ሳምቦይ ይደርቃል ከጥቅም ውጭ ይሆናል በጣም ተጠንቀቂ ነው ያሉ ትምህርት እየተማረ ነው አሁን እንዴት ነው በጤናው ምክንያት አቁማ በጤናው ምክንያት ፈራሁኝ እኔ እሺ ከዚህ በፊት እንደው ስንመጣ ይሄ ቤት ሰዎች አስጠግተው ነው ያሰጡኛል ስትይ ነበር የቤት ክራይ ሁኔታስ እንዴት ነው ቤት ክራይ እስካሁን አልከፍልም አሁን ይሄ ስራው ቤተክርስቲያኑ ነው ያስጠገው ስራው ደግሞ ቤቱን ያስጠገው ደግሞ ብሎኬት የሚሰራው ሰውዬ ነው ቦታውን የተከራየው ማለት ነው እና እሱ ራሱ ሊለቅ አሁን 3 ወር ተሰጥቶታል ይሄን የኮሚቴን ጨርሰህ ልቀቅ ተብሎ ከዛ በኋላ ደግሞ እንግዲህ መውደቄን ፈጣሪ ነው የሚያውቀው አይዞሽ እግዚአብሔር ያውቃል ለዚህ ያደረሰሽ እግዚአብሔር ያውቃል በርቺ ጠንክሪ አይዞሽ እግዚአብሔር ሁሉ ጊዜ መልካም ነው የተሻለ ነገር አለው አንቺም ደግሞ ልክ ጠንካራ ከሚባሉ ሴቶች መካከል አንዷ መሆን አለብሽ ልጅሽን ዋጋ ከፍለሽ ማሳደግ አለብሽ ይሄ እግዚአብሔር የሰጠሽ ልጅ ነው እኛም እስቲ እናግዝሻለን በጣም ሲብስብሽ ሲቸግርሽ ለኔም ቢሆን ደውይልኝ እንግዲህ ይሄንን አይተው ተመልክተው የሚያዝኑ የሚረዱ የሚደግፉ ሰዎች ካሉ እርዳታ ይሄን ይዤ እመጣለሁ ካልሆነ ግን እንደወንድም እኔ ማግዝሻለሁ እቴ በርቺ እሺ እሺ አሁን ሲቲ ስካን ራሱ ማስነሻ አጥቼ ተበድሬ ነው ያስነሳሁት አሁን 7000 ብር ብድር አለብኝ የራጅና አስትራሳውንዱን ራሴ ከፍለኩ ልብስ አጥቤ ያንንም ግን አልቻልኩም ቢዝነስ ሆስፒታል የሚባል ጥቁር አንበሳ ፊት ለፊት አለ እሱ ጋር ነው ያስነሳሁት ሲዲውም አለ አሁን ያስነሳሁበት ግን ያንን ብር አሁን ከየ ቦታው ላቅሜ ነው
ምክንያቱም ስራ ይላሽ ማምን ሰርተሽ ልሰጭን ነው ይያሉ ማለት ነው እና አሁን ያ ራሱ በጣም እየሳሰበኝ ነው ይረዳይ ሰው የለም ባለፈው መጣችሁ እንደዛ ሆናችሁ ሊሄዳችሁ አይታችሁም ሄዳችሁ እና ስልካችሁን ባገኝ ሚልና ተደውል ነበር ባለፈው ግን ስልካችሁ የለኝም እሺ ወደ አንቺ ያመጣችን እህታችን ይርበብ የምትባል ልጅ ስለሆነች በቅርብ የምታቀሽ እሷን ደውለሽ የኔን ስልክ መቀበል ትችያለሽ እኔም እሰጥሻለሁ አይዞሽ በርቺ መልካም በዓል ይሁንልሽ አሜን እሺ አመሰግናለሁ እግዚአብሔር ይስጥልኝ አኑርልኝ በጣም አመሰግናለሁ መልካም እሺ በመላው ዓለም የምትገኙ ኦርቶዶክስ እምነት ተከታዮች በሙሉ በዓሉ የሰላም የደስታ የፍቅር ይሁንላችሁ እንግዲህ ሰውን ለመርዳት ሰው መሆን ብቻ በቂ ነው ደግሞ የሚያስደስተው ከእንደነዚህ አይነት እህት ወንድሞች ጋር አብሮ መኖር ነውና መልካም በዓል ይሁንላችሁ አሁን ደግሞ እንግዲህ ወደ ወይዘሮ የሺ ቤት እየሄድን ነው እንግዲህ እህታችን የሁለት ልጆች እናት ነች ከልጆቿ ጋር ይችን ዶሮ ክሽን አድርጋ ሰርታ በዓልን በደስታ እንድትውል እንግዲህ እንደማንኛውም ሰው ያለን በትንሹም ቢሆን ይዘን በዓልን በዓል መስሏቸው ደስ ብለው እንዲያከብሩ ለማድረግ የበኩላችንን ጥረት አድርገናል እንግዲህ ይሄንን ለማድረግ ለበጎ ነገር ለበጎ ሐሳብ የተሳተፋችሁትን ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ በቀኙ ያ በመንግስቱ ያቆማችሁ እንላለን ከዶርቃ ሚዲያ ዝግጅት ክፍል እኔ ወንድማችሁ አላየ ይኸው ዛሬ የበዓል ዋዜማ ዶሮና ሽንኩርት ዘይት የኒጄ እየዞርኩ ነው ማለት ነው ተከታተሉ እንዴት ናችሁ ሰላም ናችሁ እንኳን አደረሳችሁ ይኸው እንግዲህ ለበዓል አንድ ዶሮ 5 ሊትር ዘይት 5 ኪሎ ሽንኩርት ይዘን ተገይተናል እንግዲህ የበረታሽ ነው ልጆችሽ ደህና ናቸው ነይማ አንዱ ልጅሽስ ወንዱ ልጅሽ ትንሽ ወደ ጨዋታ ሄደ ልጫወት ሄዶ ነው እሺ እንዴ ነው አንቺስ እየበረታሽ ነው ከዚህ በፊት መጥቼ ነበር አዎ መጣ እንዴ ነው እየበረታሽ ነው ያው እያልኩኝ ነው ስራ እየሞካከርሽ ነው አዎ ልብስ ምንም እያጠብኩ ነው ወገቤን ትንሽ እያመመ ያስቸገረ ልጆችሽስ እንዴት ናቸው? ያው ጤና ናቸው። ጤንነታቸው ደህና ናቸው። አይዞሽ እንግዲህ ያው እናትነት ከባድ ነው። እናትነት ደግሞ ያስደስታል። የሁለት ልጆች እናት ነሽ። ነገ ደግሞ ልጆችሽ ደርሰው አንቺም እግዚአብሔር የምታመሰግኝበት ልጆቹም ሰርተው አንቺን የሚጦሩበት ጊዜ ይመጣልና ጠንክር ብለሽ ልጆችሽን አሳድጊ። እንግዲህ እኔ ያው አላየባላለሁ ታውቂኛለሽ ከዚህ በፊት ከዶርቃ ሚዲያ ነው የመጣሁት። 5 ኪሎ ሽንኩርት 5 ሊትር ዘይት አንድ ዶሮ ለዚህ በዓል ማክበሪያ እንጀምራለሁ ከበጎ አድራጊዎች እህት ወንድሞቼና ከራሴ ጨምሬ እንግዲህ በዓሉ የደስታ የፍቅር የበረከት እንዲሆንልሽ እመኛለሁ አሜን ለሁላችን እምትዩና እምታስተላልፊው መልእክት ያው የለኝም እንግዲህ እግዚአብሔር ይስጥልኝ ያው እየታገልኩ ነው ሰላም የለም ያው ልብስ ትንሽ እያጠብኩ ግን አሁን ትንሽ ወገቤን እያመመ ያስቸግረኝ እንጂ ሌላ አይደለም አሁን ልቤ እንዲከም እያለኝ ምናምን እንጂ ያው ያቅሜን እየታገልሁ ለዕለት ጉርሻችን ትንሽ ያው ቋሚም ነገር ባይኖረኝ ልብሱ እያጠቡ ያው ቤቱን ስላለ ትንሽ ያው እየታገልኩን የቤት ኪራይ አከፍልኝ ማለት እስካሁን አልከፍልም እንግዲህ ቤተ ክርስቲያኑ ሲሰራ አላቅም እንጂ እስካሁን ተመስገን አልከፍልም ያው ነገር መንፈስ ቤተ ክርስቲያን ይዞታ ቤት ነው አይደል አዎ ቄሶቹ ሰርተውልን ነው ለጊዜው ማረፊያ ልጆች ይየል ይሰራቸው በቃ ሰርተውልኝ ለጊዜው እንግዲህ እስከሚሰራ ተጀምሯል ግን እስከዚያ ደግሞ ያው እግዚአብሔር ያውቃልና አይዞሽ ለለቱ ያው እየተንቀሳቀሱ አሁን ግን ትንሽ ወገቤን በጣም እያመው ውሃ ቀድቼ ነው ከውጭም አጥበው በቃ ለዚያ ለዚህ ትንሽ ጫና ሆነ እንጂ ችግር የለውም ነበርና ስራ ደግሞ ይሄን በቃ ምንም ነገር ይህችኑ ልብስ አጥቤ ነው ማሳድጋቸው አሁን ማለት ነው እና መልካም እንግዲህ በመላው ዓለም የምትገኙ ኦርቶዶክሳውያን እህታችን ወይዘሮ የሺ የምትገኝበት ቦታ አያት አካባቢ ዞን 2 አቡነ ገብረ መንፈስ ቅዱስ ወይም ደግሞ መሪ 4060 ኮንዶሚኒየም ፊት ለፊት ያለው አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ቅጥረ ግቢ ውስጥ ሁለት ልጆችን ይዛ ያው አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አገልጋይ ካህናቶች ለልጆቿና ለሷ ይችን ቆርቆሮ በቆርቆሮ ቤት ሰርተውላት እዛ ተጠልላ ውሃ እየቀዳች ልብስ እያጠበች ነው ልጆቿን በማሳደግ የምትኖርና የምትገኝ እንግዲህ አቅማችሁ የፈቀደውን ማገዝ የምትፈልጉ ሰዎች ካላችሁ በእኔ በኩል ማገዝ ትችላላችሁ ሁልጊዜ እየመጣው እንደዚህ ከዚህ በፊት መጥቼ የተወሰነ ነገር አድርሻት ነው የሄድኩት አሁንም ደግሞ ለበዓል ያው ያያችሁትን ነገር ይዤ መጥቻለሁ እህቴ አንቺ ደግሞ እንደ አንድ ኦርቶዶክስ እምነት ተከታይ የምትኖሪው ቤተክርስቲያን ግቢ ተጠግተሽ ነውና እምነቱ መድኃኒት ነው ጸበሉ መድኃኒት ነው ሰው ከሩቅ መጥቶ ይድናልና አንቺ ደግሞ ዝው ሆነሽ
ኪዳን በማድረስ መስቀል በመታሸት የተለያየ የቅዱሳኑን ገድላት በመተሻሸት በዚህ ቅዳሴ በማስቀደስ ጸበል በመጠመቅ ጸበል በመጠጣት መፈወስ ትቼ ያለሽና አይዞሽ በርቺ እኛም እንደሰው ሰውኛ ያለንን ይዘን ባልሽ ነጣ በመምጣት እግዚአብሔር ይስጥልኝ እናንተም እድሜና ጤና ይስጣችሁ በጣም ነው ማመሰግነው ደመት ይስጥልኝ አመት አመቱ ያድርስልኝ ጤናችሁን ይስጣችሁ አሜን ሰላሙኝልኝ እግዚአብሔር ይስጥልኝ በጣም ነው ማመሰግነው ሰላሙኝልኝ የተደረራችሁ አድማጭ ተመልካቾቻችን የዛሬ የቀን ሙሉ ውሏችን ይሄን ይመስል ነበር አስከመራህ ግብራችን ፍጻሜ ድረስ ስለተከታተላችሁን ስለአደመጣችሁን ስለሰማችሁን ከልብና መሰግናለን እኔ ወንድማችሁ አላየ ከዶርቃ ሚዲያ ዝግጅት ክፍልና ከኤልሻዳይ የበጓራጎትና መንፈሳዊ ጉዞ ማህበር ወይንም ደግሞ ከኤልሻዳይ ኦርቶዶክሳዊ ሚዲያ ክፍል እንግዲህ በዛሬ በታሳስ 27 በመድኃኔዓለም ወራሃዊ መታሰቢያ ክብረ በዓል ወይንም እንዲሁ ደግሞ ነገ በመላው ዓለም የሚከበረውን በተለይ በኦርቶዶክስ እምነት ተከታዮች ዘንድ ታላቅ ቦታና ክብር ያለው የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ መላው ኦርቶዶክሳውያን በዓሉ የሰላም የፍቅር የደስታ የበረከት እንዲሆንላችሁ እንመኛለን። ዛሬ ቀን ሙሉ ያለው እንግዲህ ዶሮና ሽንኩርት ስናከፋፍል ስናድል ነው ማለት ነው። እንግዲህ በዓሉ የደስታ ይሁንላችሁ። አመሰግናለሁ። ሰላም ሁኑልኝ።